ህብስት ወይም የውሃ ዳቦ አገጋገር ይሆናል የዛሬው ቪዲዮአችን። ሰላም ውድ ቤተሰቦቼ፣ እንኳን በሰላም መጣችሁ። እኔ ያለው እግዚአብሔር ይመስገን፣ ሰላማችሁ ብዝትርፍ ይበል። ዛሬ ይዤላችሁ የመጣሁት የውሃ ዳቦ ነው። እስኪ ወደ አሰራሩ አብራችሁኝ ትገቡ ዘንድ በትህትና ጠይቃለሁ። አመሰግናለሁ። እዚህ ጋር የሚበቃኝን እርሾ ነው እያደረግኩ ያለሁት። በብርጭቆ ላይ እንደምታዩት በፈለጋችሁ ተቃለ ማድረግ ትችላላችሁ። እንደዚሁም ደግሞ ስኳር በሻይ ማንኪያ ያው ያልሞላ ትንሽ ሶስት አደርጋለሁ ማለት ነው፣ በትንሿ ሻይ ማንኪያ ማለት ነው። እንደዚሁም ደግሞ አንድ ሶስት ያክል የፉርኖ ዱቄት ልክ ስኳር እንዳደረግኩበት እና ለብ ያለ ውሃ፣ በጣም የሞቀ ሳይሆን ለብ ያለ ውሃ ነው የተጠቀምኩት። ይህን በጠብጠዋለሁ ደህና አድርጌ ያም ለአምስት ደቂቃ ያክል አቆየዋለሁ ዱቄቱን እስከማዘጋጅ ድረስ። እሱን እንደዚህ በጥበጥ አድርጌ አቆየዋለሁ ማለት ነው። እንደምታዩት ያው ይሄ ቶሎ እንዲቦካልን በጣም ይረዳናል ማለት ነው። ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ፣ ሰብስክራይብ ታደርጉ ዘንድ በትህትና ጠይቃለሁ። አመሰግናለሁ። ነባሮችም ላይክ እና ሸር ያደረጋችሁ ስለምታበረታቱ እጅግ በጣም አመሰግናለሁ፣ ክበሩልኝ። እዚህ ጋር እንግዲህ የሚበቃኝን እኔ በፊት የምጋግረውን ያክል መጠን ስለማቅ አሁን የምጋግረው አነስ አድርጌ ነው። ዱቄት እነፋለሁ ማለት ነው። እንዲህ ነፋልኝ በኋላ በደንብ ኮፍፍ ብሎ ወደ ላይ ቶሎ እንዲቦካ ማለት ነው። ያው ነፈዋለው ውድ ቤተሰቦቼ፣ እዚህ ነፍቼ ይበቃኝ ካደረግኩ እዚህ ጋር ጨው ነው የሚጨምረው። አንዱ ጨው ነው የጨመርኩት፣ አንዱ ደግሞ ቤኪንግ ፓውደር ማለት ነው። ከዛ እዚህ ጋር ያዘጋጀሁትን እርሾ ጨምራለሁ። እንደዚሁም ደግሞ ለብ ያለ ውሃ አዘጋጅቻለሁ። ይሄን ለብ ያለ ውሃዬን ጨምራለሁ፣ ምክንያቱም አሁን ሰዓቱ ሙቀት ስለሆነ ውሃ ለብ ያለ ነው የምንጠቀመው፣ ብዙ ሙቅ አይደለም። እንደዚሁም ደግሞ ዘይት እዚህ ጋር ነው የተጠቀምኩት ዱቄቱ ላይ ማለት ነው ቤተሰቦች፣ እንደምታዩት። ከዛ ምን ማድረግ አለብኝ? በደንብ አድርጌ አሸዋለሁ። እኔ ቪዲዮውን ከሰራው በኋላ ነው ድምፅ የማቀናብረው። እንግዲህ ድምፅ እንትን ካላለ በጣም ይቅርታ ማለት ነው ውድ ቤተሰቦቼ። በምሰራበት ሰዓት ያው ሌላ ትርፍ ድምፅ ስላለ ለብቻው ነው ማስገባ ማለት ነው። በደንብ አድርጌ በደረቁ አሸዋለሁ እንዲታሽልኝ፣ ምክንያቱም ውሃ ቶሎ ማደርግበት ከሆነ ላላሽ በደንብ ላይ ታሽልኝ ይችላል። እናንተ በፈልጋችሁ በማሽንም ማሸት ትችላላችሁ፣ ደስ እንዳላችሁ ማለት ነው። ከዛ ያው ውሃዬን ትንሽ ጠብ እያደረግኩ ደግሞ እንዲላላ ወደ መቅጠኑ ለዳቦ ላላ ብሎ በደንብ ውስጡ ፍትክትክ ብሎ እንዲወጣልን ያክል ውሃ ጠብ እያደረግኩኝ ለብ ያለ ውሃ አሸዋለሁ ማለት ነው። እንደምታዩት ውድ ቤተሰቦቼ፣ ለበዓል ለየፕሮግራም ለእያንዳንድ ጊዜ እጅግ በጣም አሪፍ ነው፣ በጣም ቆንጆ ነው። የውሃ ዳቦ ደግሞ እጅግ በጣም አሪፍ ነው። እውነት ለመናገር ቀለል ባለ መልኩ የሚሰራ ነው። ሁላችሁ እንደምትወዱት ተስፋ አደርጋለሁ። መጋገሪያ ለሌላችሁም እኔ እንግዲህ የጋገርኩት በሩዝ በምናጠልበት ወንፊት ነው። አሳያችኋለሁ እንዴት እንደሆነ በቀላሉ መጋገሪያ የዚያን ያክል አትጨነቁም ማለት ነው። በተለይ በውጭ ዓለም ያላችሁ መጋገሪያው ከሌላችሁ ችግር የለም። እኔ እንደጋገርኩት አድርጋችሁ ትጋግራላችሁ። እኔ በጣም ተመችቶኛል። አሁን እንግዲህ ሊጤን እንደዚህ አድርጌ አቀጥነዋለሁ ማለት ነው። እንደምታዩት የዚህን ያክል ካላላሁት ይበቃዋል። እንግዲህ ሸፍኝው ደግሞ ለአንድ ሰዓት ያክል አቆየዋለሁ እኔ ማለት ነው። በአንድ ሰዓት ሲቦካል ውስጥ ይቦካል ማለት ነው። አየሩ በጣም ሞቃት ስለሆነ ሽፍንፍን አድርጌ እንደዚህ አስቀምጠዋለሁ። ከአንድ ሰዓት በኋላ እንገናኛለን። ያው እንግዲህ በምታዩት መልኩ ቦክቷል ማለት ነው። እንደዚህ ወጥቷል። ያው ግድ ፌስታውን እስከሚነካ አልጠበቅኩትም እስከዚህ ድረስ ወጥቷል። ምክንያቱም እስከማዘጋጅ ድረስ ደግሞ ገና መልሸው ወደታች መልሰውና ድጋሚ ይወጣል ብዬ ተስፋ አድርጋለሁ። እንደዚህ አድርጌ ያው እጃችሁን ዘይት ወይም ደግሞ ውሃ ብታረጉ ይሻላል። ውሃም ዘይትም የተመቻችሁና ካያደረጋችሁ እጃችሁ እንዳይዝባችሁ ትመልሳላችሁ ማለት ነው። መለስ አድርገውና
ከዛ አብረን መጋገሪያችንን ደሞ እናዘጋጃለን። ወንፊት የምትዩ ምንድነው እንዳትሉ ወንፊቱን አሳያችኋለሁ። ቆይ ሩዝ እናጠልበታል ምንም ማለት ነው። ሶ በጣም አሪፍ ነው። ከጠበቅኩት በላይ ነው የወጣው። እንደምትወዱትም ተስፋ አለኝ። እሺ እንደዚህ መልሽዋለሁ። በመቀጠሉት ቤተሰቦች እዚህ ጋር ከድስቱ እኩል የሆነ ማጥለያ አለ። ይህ ማጥለያ በሁሉም ቤት የሚገኝ ነው። ድስቱም በሁሉም ቤት የሚገኝ ነው። ያው ሩዝ የምንሰራበት ነው። ድስቱ እንደምታዩት ይሄ ነው። ማጥለያውን አስቀድሜ ያላዘጋጀሁት ውሃ ስለማደርግ ነው። ምክንያቱም ውሃው ከወንፊቱ እንዳይነካብኝ መጀመሪያ መለከት አለብኝ። ለዛ ነው ያላዘጋጀሁት። ውሃ አደርጋለሁ መጀመሪያ። እኔ የሚበቃኝን ያክል ውሃ አደርጋለሁ ማለት ነው። እንግዲህ የምናቆየው ለአንድ ሰዓት ስለሆነ ለአንድ ሰዓት ያክል ጋዝ ላይ የሚቆይ ውሃ መጥነን ማድረግ አለብን። ታዲያ ደስታችሁ ከዚህ እኩል የሚሆን ቢሆን ጥሩ ነው። አሁን ይሄ ልክክ ነው የሚለው፣ ምንም አይነት ትንፋሽ ከውስጥ አያስወጣም። ከድስቱ ጋር ለእኩል የሆነ ነው ማጥለያው ማለት ነው። ውሃም ማደርገው እንትን ምለው እንትን እንዳይልበኝ ነው፣ እንዳይነካው ነው። ሌላ ከስር ምንም መረገጫ ስለሌለው በድስቱ ጠርዝ ነው፣ በድስቱ ጠርዝ ልክ ነው። ስለዚህ ውሃው ከስር እንዳይነካው መጠንቀቅ አለብን ማለት ነው። አሁን ውሃው አልደረሰም። ምንድን ነው የማደርገው? ውሃው ባይደርስም እንፏሎት ወደ ሊጡ እንዳይገባና ውሃ እንዳያደርገው ይህንን ከስር ወንፊት ይታያችኋል አይደል? ጠቃጠቆ በአልሙኒየም ሽፎን አደርገዋለሁ ማለት ነው። ጠርዝና ጠርዙ ላይ አስይዘዋለሁ እንደዚህ እያደረግኩኝ። ሰፋ ያለ አልሙኒየም ካላችሁ ጥሩ፣ ከትንሹም ከሆነ ደግሞ መቀጣጠል ትችላላችሁ። እዚህ ጋር አውርጄ ቆይ በደንብ ላሳያችሁ ማለት ነው። መጀመሪያ ግን ውሃችሁን ለኩ። እኔ ውሃ ያለክቻለሁ። አሁን ይሄ ውሃ የወንፊቱን ተታች ወይም እንትን መቀመጫውን ዙሪያውን አልነካውም፣ መንካትም የለበትም። ተንጠልጥሎ ነው እንትን ማለት ያለበት ማለት ነው። ደግሞ ለመስራት በጣም ነው የሚያመቸው። ሞክሩት እናንተም። በደንብ አድርጌ እንደዚህ አልሙኒ ማረግበታለሁ። ምንም አይነት ከስር የውሃ እንትን እንፋሎት እርጥበት አያገኘውም። እዚህ ላይ ትንሽዬ ዘይት አድርጋችሁ መያዝ አይዝም ግን ባታደርጉም፣ ነገር ግን ትንሽዬ እንደዚህ አበሳ አበሳ አድርጉት ማለት ነው። እኔ እንደማደርገው በጣም በቀላሉ ትንሽ አበስ ማድረግ ትችላላችሁ። መያዝ አይዝም በነገራችን ላይ አልሙኒየም ማለት ነው። ሆኖም ግን አብሱት ለጥንቃቄ ያክል ማለት ነው። በዚህ መልኩ እንደምታዩት እንደዚህ አድርገዋለሁ። ያው በመቀጠል ምንድን ነው የማደርገው? ሊጡን አደርጋለሁ ማለት ነው። ድስቱ ላይ ባይሆን ችግር የለም። እዚህ ጋር ሊጡን አደርግና ከዛ ወደ ድስቱ ወስደዋለሁ። እና እንግዲህ እንደምታዩት ሊጤ በጣም ትንሽ ናት። ያው ትንሽ ላላ ብሏል፣ አሪፍ ሆኖ ይወጣል። እና ሊጡ ደግሞ ስትጋግሩ እንዳታበዙ። አሁን እዚህ ጋር ትንሽ ቀንሳለሁ። ይሄን ወንፊት የምትጠቀም ከሆነ ሊጣችሁ እንዳይበዛ፣ ከበዛም ደግሞ ላይ እንዳይነካባችሁ ሌላ ለክዳኑ ላይ አልሙኒየም ታረጋላችሁ። ክዳኑ ላይ በእንትን ባይልም አልሙኒየም ታረጋላችሁ ማለት ነው። እንደዚህ ካሰፋሁት በኋላ እንደምታዩት እዛታች ነው። በኋላ ግን ላይ ይወጣል። ታዲያ እንደዚህ ካሰፋው በኋላ እዚህ ጋር ከለር እጠቀማለሁ። እዚህ ጋር የተጠቀምኩት ከለር ከፈለጋችሁ የሩዝ ከለር ነው። በርበሬ መጠቀም ትችላላችሁ። እንደውም በርበሬ ጣዕም ይኖረዋል አሉ። እኔ ግን እሱን የተጠቀምኩት። አሁን ስታዩት ኦረንጅ ይመስላል፣ ግን አብዝቼዋለሁ። እኔ በኋላ በጣም ነው እየቀላ የሚመጣው ማለት ነው። ዳቦ ላይ እንዳያችሁት፣ ዳቦ ግን በጣም ነው የተመቸኝ። በቃ ልነግራችሁ አልችልም። ልክ የሀገር ቤት ፉርኖ ዳቦ ፉርኖ ዳቦ ነው የሚለው የሱቁ ማለት ነው። ትዛስ ባለኝ እና በጣም ነው የገረመኝ። እና የውሃ ዳቦ ለመጀመሪያ ጊዜ ስጋግር ስሞክረው ማለት ነው። አሪፍ ሆኖ ነው የወጣው። ይህንን በማንኪያ ወደታች ወደታች የምለው ምንድን ነው፣ ትንሽ ከለሩ ወደታች ገባ እንዲል እንዲጣበቅ ነው። ለዛ ነው ማለት ነው። እንደዛ ማድረግ ትችላላችሁ። እንደዚሁ ከላይ ቁጭ የምናደርገው ከሆነ ወደ ውስጥ ላይ ገባልን ይችላል። በኋላ ዳቦ ሲቆረስ ከለሩ ከስር እንትን እንዲል ጫን ጫን ትሉታላችሁ ማለት ነው። ለተወሰነ ያክል እኔ እንደዚህ ከድኛ አስቀምጠዋለሁ እንዳይነፍስበት ማለት ለአንድ አምስት ደቂቃ ያክል አቆየዋለሁ። ምክንያቱም በደንብ እንትን ስላልኩት ወደታች ያው ስለመላለስኩት
ትንሽ አቆየዋለሁ ማለት ነው። ታግሳችሁ ብታዩት በጣም አሪፍ ነው። እንደምታዩት እንደዚህ ሆኗል። አሁን ከዚህ በኋላ ምንድነው የላይኛውን ክዳን ትከድናላችሁ። የላይኛውን አልሙኒየም ታለብሳላችሁ። እንደምታዩት እኔ አልሙኒየም አልብሻለሁ። አሁን እሳቴን ከስር በመካከለኛ ሙቀት ላይ አድርገዋለሁ ማለት ነው። ድስቱ እንደምታዩት ቀድም አልከደንኩትም፣ አሁን ግን ከላይ ከድኜዋለሁ። እናንተም ልክ ሩዝ ስንሰራ አልሙኒየም እንጠቀማለን አይደለ? ገስቲ ሩም ማለት ነው። አልብሱት ላቦት ወደ ውስጥ እንዳይወርድ፣ ወደ ዳቦ እንዳይወጣ ማለት ነው። እንደምታዩት እንግዲህ ያው አንድ ሰዓት ከሩብ እንደዚህ ያክል ወስዷል የኔ ማለት ነው። ስራ ይዤ ነበረ፣ በዛ እንደዚህ ሆኖ አገኘሁት። እስኪ እንየው። ይኸውላችሁ ይኸው ክዳኑ ያልኳችሁ ይሄ ነው። ክዳኑ ላይ የምታደርጉ ከላይ እንግዲህ ከስር የአልሙኒየም አለ፣ ከላይም ክዳናችሁም ላይም ታደርጋላችሁ። አሁን መፈተሻችን ይሄ ነው። ግን እኮ የውሃ ዳቦ በእንደ ባትፈትሹትም ይናገራል ራሱ። ግን ያው ለወጉ እንፈትሻለን በዚህ ማለት ነው። ልክ ኬክ ጋግረን በምናይበት እናያለን። እንደምታዩት ይሄን ይመስላል። ያው ከላይ በዚህ መልኩ ወጥቷል ማለት ነው ውድ ቤተሰቦቼ። እና ይኸው ከለሩም ይሄን ይመስላል። እነዛን ሁለቱን ባላረግ መስቀሉን ብቻ ባረገው በጣም አሪፍ ይሆናል ማለት ነው። ነበረ ግን አሪፍ ነው። ያው በጣም ቆንጆ ዳቦ ነው የሆነው። እኔ ከድኜ ትችዋለሁ። ከበረደ በኋላ ደግሞ አነሰዋለሁ ማለት ነው ውድ ቤተሰቦች። በጣም ያቃጥላል። ያው ሲበርድ ነው መቼም እንትን የምትሉት የምታነሱት። እኔ አሁን ተበረደ በኋላ ነው ውሃውም አላለቀ የሚወሰንኩት። ውሃ እንግዲህ በቀላሉ እንደዚህ መጋገሪያ የለኝም ብላችሁ ሳትጨነቁ በዚህ መጋገር ትችላላችሁ ማለት ነው። በዚሁ አጋጣሚ እኔ ሁል ጊዜ ትዝ ይለኝና መጋገሪያው የለም ብዬ ሁሌም እንትን እላለሁ። ሁሌም ዳቦ ሲጋግሩ ሳይ ትዝ ይለኛል የውሃ ዳቦ፣ ግን መጋገሪያው የለም እያልኩ ቆያለሁ። አንድ ቀን ትዝ አለኝ ይሄ ወንፊቱ። ምክንያቱም ይሄ ሩዝ የማሞቅበት ወንፊት ነው። ሩዝ ተንምልበት ሩዙ እንደዚህ አድርግና በውሃ እንፏሎት። አንዳንድ ጊዜ ሩዝ ሲቀዘቅዝብኝ በውሃ እንፏሎት አሞቅ ነበረ። እሱ ትዝ አለኝና ለምን በዚህ አልሞክርም ብዬ ይኸው አሪፍ ሆነልኝ ማለት ነው። እና ሲቀዘቅዝ ነው እዚህ ጋር የምታወርዱት። ሄዳዳሩ ከታያቸው የእንትኑ ነው የአልሙኒየሙ ላይወት ማለት ነው። ወደ እንትኖት ወደ ዳቦ ከለር ላይ ሄዶ ነው እንደዛ የሆነው። እና በጣም አሪፍ ነው። ቀዝቀዝ ሲል እንደዚህ ታነሱታላችሁ። ሲቀዘቅዝ ነው በደንብ የሚለቅላችሁ። ግን ራሱ ይለቀላል። አልሙኒየሙ ሲቀጥል ምግብ ላይ አይላከክም። እሱ ራሱ መስሪያ ስለሆነ ማለት ነው። ዳቦም ይሄን ይመስላል። በጣም አሪፍ ነው። እኔ ሌላ ጊዜ እንደምጋግረውን ያክል መጠን የጋገርኩት፣ እናንተም ያው የምፈልጉትን ያክል መጠን መጋገር ትችላላችሁ። ግን ይሄን አልሙኒየም እንትኑ የምትጠቀሙ ወንፊቱን የምትጠቀሙ ልጆችም ብዙ እንዳታበዙ ወደ ላይ እንዳይወጣባችሁ ማለት ነው። ክዳኑ ስር አልደረሰም፣ የኔ በነገራችን ላይ አልደረሰም። ግን ከላይ ያው እንትን ታረጉበታላችሁ ላስቲክ ነገር እንዳይዝባችሁ ማለት ነው። ከዚህ በለጥ ያለ የምጋግሩ ከሆነ እኔ ትንሽ ናት፣ በመጥበሻ እንደምጋግረው ያክል ነው የጋገርኩት። ግን እንደዚህ ስታዩት በጣም ስለነፋ ነው። የውሃ ዳቦ ወይም ደግሞ ህብስት በጣም ነው ወደ ላይ የሚነፋው ለካ እና በጣም አሪፍ ነው። እስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና ይሄው እንግዲህ ይቆረስና ይፈተሽ ማለት ነው ውድ ቤተሰቦች። በጣም አሪፍ ነው፣ ትወዱታላችሁ። ለበዓል እንግዲህ ቀደም ብዬ የሰራሁላችሁ ለበዓል ዝግጅት ነው። እንግዲህ ለአዲስ ዓመት ለመስቀል እንደዚህ እያጋገራችሁ ለአይነት ይሆናችኋል ማለት ነው። ያው በዓል እየደረሰ ነው እንግዲህ። በዓሉ የሰላም የፍቅር የአንድነት ያደርግልን፣ ኢትዮጵያ ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። ዳቦ እንደምታዩት ፍክትክት ያለ ነው ውስጡ፣ በእውነት እንዲህ ደስ እንደሚል እና በጣም አሪፍ ነው። እኔ በጣም ወድጀዋለሁ። እናንተም የተፈለጋችሁን ብትፈልጉ ከለር አድርጋችሁ፣ ባትፈልጉ ደግሞ ሳታደርጉ ጋግሩ ማለት ነው ውድ ቤተሰቦቼ። በጣም አሪፍ ነው። እንደዚሁም ዳቦ ለመጋገር አስባችሁ መጋገር የለንም ለምትሉ ይኸው በአጋጣሚ ያገኘሁላችሁ ማለት ነው። ይህንን በዚህ መጠቀም ትችላላችሁ።
እና ዳንዴት ትዝ ይለኛል እና ይሄን ይመስላል ውድ ቤተሰቦቼ እንደምትወዱ ተስፋ አደርጋለሁ ዛሬ ገና ወደ ቻናሌ መጣችሁ እንኳን በሰላም መጣችሁ የምንዘግቱ ምን ለማታቆኝ ላይክ እንደዚሁም ደግሞ ሰብስክራይብ ከወደዳችሁ ደግሞ ሼር በማድረግ ለሌሎች ያጋሩት ነባር ቤተሰቦቼም ስለምታበረታቱኝ አይዞሽ በርቺ እያላችሁ በላይክ በሼር በኮሜንት ሁላችሁንም የምታግዙኝንም አብራችሁኝ እስከዛሬ ያላችሁትንም በጣም ነው ማመሰግነው እግዚአብሔር ያክብርልኝ የናንተ ብርታት እዚህ ጋር ድርሶኛል ወደፊትም ደግሞ ደጋፋችሁ ኃይልኝ ላለው ውድ ሀገር የልጆች ሰላማችሁ ዝትርፍርፍ ይበልልኝ በያላችሁበት የእግዚአብሔር ቸርነቱ ምሕረቱ ጠብቀው ኃይልያችሁ እና ይሄን ይመስላል ዳቧችን ማለት ነው እንግዲህ ያው በጣም አሪፍ ነው በጣም ነው የተመቸኝ በጣም ነው የሚጣፍጠው እናንተም ሰርታችሁ ሞክሩት ማለት ነው እንግዲህ የዛሬ የነበረኝ ዲጄም የዛሬ ቪዲዮ ህብስት ወይም ደግሞ የውሃ ዳቦ አገጋገር ነበረ በሌላ ቪዲዮ እስከምንገናኝ ሁላችሁንም በጣም አመሰግናለሁ ቸር ያቆየን ደህና ሰንብቱልኝ እግዚአብሔር ሀገራችንን ሰላም ያድርግልን የድንግል ማርያም ልጅ ፍቅሩን ሰላሙን ለሀገራችን እመኛለሁ ሰላማችሁ ብዝት ትርፍ ይበልኝ ቻው አመሰግናለሁ